ሰላም ጤና ይስጥልን። ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት ወደ እናንተ ስናስተላልፍ የነበረው የዕለታዊ ዝግጅታችን ሁለተኛው ክፍል ተጀምሯል። አቶ አንዳርጋቸው ጽጌ የፖለቲካ ምህዳሩ ሙሉ በሙሉ ተዘግቷል፣ መዘጋት ብቻ አይደለም ከቀድሞ በባሰ መልኩ ነው በሚልና ሌሎች ሀሳቦችን ከጀርመን ድምጽ ጋር ባደረጉት ቆይታ መናገራቸውና ሌሎች ተያያዥ ጉዳዮችን ስንወያይ ቆይተናል። በሁለተኛ ክፍላችን ደግሞ የተለያዩ ርዕሰ ጉዳዮች አንስተን የምንወያይ ይሆናል። ምን አላችሁ? ስማቸው ሀብታሙ አያሌው፣ ኤርሚያስ ለገሰ አሁንም እዚህ ስቱዲዮ ውስጥ ይገኛሉ። ዝግጅቱን በመምራት ኢየሩሳሌም ተክለጻድቅ አብሬያችሁ ቆያለሁ። ወደ አቆምንበት ርዕሰ ጉዳይ እንመለስ። ምን አላችሁና ኤርሚያስ ተከራከሩ ነው ያቆም ነው። አቶ አንዳርጋቸው ከጀርመን ድምጽ ጋር የሰጠው ሀሳብና የአርበኞች ግንቦት ሰባት አንድነትና ዲሞክራሲ ንቅናቄ ያወጡት መግለጫዎች ሁለቱ ግልጽ ሊሆኑ ይገባቸዋል። በሁለቱ መካከል የሀሳብ ልዩነት ነው ወይስ ምንድን ያለው በሚለው ደረጃ ላይ ምን አላቸው? ያንተን ሀሳብ አቅርበ ነበር፣ ኤርሚያስም ሀሳብን አቅርበ ነበር። ምን አላቸው? ወደ አንተ ልምጣና ሀሳባቸውን ጨርሱ መጀመሪያ። አዎ እንግዲህ ከኤርሚያስ ጋር የተከራከር ነው በውይይት ውስጥ የሁለቱ የአርበኞች ግንቦት ሰባት ንቅናቄ ዋና ጸሐፊ ናቸው አቶ አንዳርጋቸው። አሁን የወቅቱን ሁኔታ በተነተኑበት መግለጫቸው ላይ የገለጹት ነገር አለና በተለይ አሁን ያለው የፖለቲካ ምህዳር ሙሉ በሙሉ ተዘግቷል የሚል አቋም እንዳላቸውና ዘርና ቋንቋን ማዕከላዊ ያደረገው የፖለቲካ ስርዓት ወደ ጥፋት ኢትዮጵያን እያመራት ነው የሚል አቋም አራምደዋል። እንደ መፍትሄም ይህን ዘርን ቆጥሮ መደራጀት ሙሉ በሙሉ በህግ መታገድ እንዳለበት፣ የዜግነት ፖለቲካ ብቻ ሊፈቀድ የሚችልበት ስርዓት ካልመጣ ዞሮ ዞሮ ጥፋት ነው ብለው ይህንንም ሲያስረዱ የደህንነት መዋቅር፣ ልዩ ወታደራዊ ኃይል፣ በዘር ላይ የተመሰረተ ሚዲያ እያሉ የክልል አስተዳደሮች ከአቅማቸው በላይ ከፌዴራል መንግስቱ ይበልጥ ፓወር ኃይል ይዘው ይሄ ባለበት ሁኔታ ጤናማ የፌዴራል ስርዓት ግንባታ አለ ብሎ መቀበል ያስቸግረኛል እና ለዲሞክራሲ ስርዓት ትልቅ ማነቆ ነው ብለው ነው የሚደመድሙት። በአርበኞች ግንቦት ሰባት የፓርቲ መግለጫ ላይ ደግሞ ስጋቱን ይጋራል ፓርቲውም። እንደውም ለጽንፈኞች ሀገራችን እንዳናስረክብ ልንጠነቀቅ ይገባል ይላል። ኢትዮጵያ ልንወጣው ወደማንችለው አይነት ቀውስ እንዳንከታትም እንሰጋለን ይላል። በዚህ ላይ ኤርሚያስም እንዳለው መሰረታዊ ልዩነት የላቸውም። ግን የአርበኞች ግንቦት ሰባት የፓርቲ መግለጫ ላይ የለውጥ ሂደቱን እንዲደግፍ እውነተኛ ዲሞክራሲያዊ ሀገር ለማድረግ በሚደረገው ጥረት ይህን ካላደረግን በስተቀር ለውጡን ካልደገፍን በስተቀር አስቸጋሪ ሊሆን ይችላል፣ ያለ ሰላም ፖለቲካ የለም፣ ዲሞክራሲም ፖለቲካም ሰላም ከሌለ ምንም ሊደረግ አይችልም፣ ቅድሚያ የምንሰጠው ለሰላም ነው የሚል አቋም ይዟል። ስለዚህ አንዳርጋቸው ለውጡን እንደግፍ የሚል አባባል ስለሌለው በፓርቲው ግምገማና በአቶ አንዳርጋቸው ግምገማ መካከል ልዩነት ያለ ይመስላል። እና ራሳቸውን ወክለው ነው አስተያየት የሰጡት ወይንስ የፓርቲው አቋም የተለየ ነው የሚል ጥያቄ ነው ያነሳሁት። ለውጡን እንደግፈው አሉ አላልኩም ነው ያልኩት። እና እንግዲህ ከመፍትሄ አቅጣጫ ጋር ባለው ነገር ላይ አሁን ዛሬ እኮ የፖለቲካ ፓርቲዎች የጋራ አሰራር ሰነድ ሲፈርሙ የፓርቲው ሊቀመንበር ዶክተር ፕሮፌሰር ብርሃኑ ነጋ እዛ ነበሩ። በምርጫው ሂደት ለመሳተፍ እና በምርጫው ህዝቡ የሚወስነውን ነገር ለመቀበል ዝግጁ ነን፣ ዋናው ነገር ለህዝቡ እንተው እያሉ ነው ያሉት። በአቶ አንዳርጋቸው ደግሞ ግምገማ ኢቭን ምርጫውን ማካሄድ የሚቻልበት ሁኔታ እንደሌለ የሚያሳይ ነገር ነው እየገለጹ ያሉት እና በትንታኔ ግምገማ መፍትሄ አሰጣጣቸው ላይ ችግሩ ላይ ይስማማሉ፣ ግን በመፍትሄ አሰጣጡ ላይ ልዩነት ያለ መሰለኝና ይህ ምን ማለት ነው የሚል ጥያቄ ነው ያነሳሁት። ኤርሚያስ ያንተን ሀሳብ እንስማና ወደ ሌሎች ጉዳዮች እንለፍ። በቃ ብዙ ያበራራው ነገር መሰረታዊ ልዩነት የለንም። ፓርቲውን አላውቀውም። ማዕከላዊነት የጠበቀ ፓርቲ ነው ወይስ የፈለገ ሰው የፈለገ አመራር የፈለገውን የመናገር መብት አለው የሚለውን የፓርቲውን አሰራርና ህገ ደንብ አላውቀው። ስለዚህ የእሳቸውና የግንቦት ሰባት አንድ አይነት ነው አንድ አይደለም ለማለት የምችለው ነገር የለም። የቶን ልዩነት አይቻለሁ። ቶኖቹ
ኮንቴንት ዋይዝ ግን ብዙ በተለይ ስጋቱን በመደርደር ደረጃ ካደጋ ለመውጣት ምን እናደርግ በሚለው ደረጃ ኮንቴንት ዋይዝ ብዙ ልዩነት አላየውም የሚለው ነው ለማንሳት የሞከርኩት። እዚህ ጋር አንድ ነገርም ማንሳት ያስፈልጋል። ለውጥ ነበር አልነበረም የሚለው ላይ እኔ ምልሽ ለውጥ አልነበረም ብሎ ሚል ሰው ያለ አይመስለኝም። ለውጦች ነበሩ። ጥያቄው ምንድነው? የለውጡ ኢንቴንሽን ምን ነበር የሚለው ላይ ነው እስከዛሬም አሁን እኔ መልስ ብዙ ያላገኘሁለት ጥያቄ። the intention behind the change ምንድነው? ዓለም አቀፍ ተቀባይነት ለማግኘት አለት እዚ ስፔኩሌት ማድረግ ብዙም አልፈልግም፣ ግን የለውጡ ኢንቴንሽን ሪል ቼንጅ ኢትዮጵያ ውስጥ እንዲመጣ ከመፈለግ ነው ወይስ የሆነ ምሰራው ስራ አለኝ እኔ ያቺን ምሰራውን ስራ ለመስራት ከላይ ከላይ የለውጥኩኝ ሰዎችንም ፖፑላሪቲም ለመፍጠር ይሄድኩኝ ውስጥ ደግሞ ሌላ ነገር ለስራ ሚል የተደበቀ ፍላጎት አለው ሚለው ነገር ነው። አንዳንድ ነገሮች የተደበቀ ፍላጎት እንዳለ ያሳያል። ይሄንን በተደጋጋሚ ቀናትም አንስቻለሁ። አዲስ አበባ አጀንዳ የሆነች ነገር ስነካ ወጣች የተደበቀ ፍላጎት ታየበት። ፌደራሊዝም አንደራደርም ይልቃል ካንደበት ወጣ ሰው ሲጮህ አይኛ በፌደራሊዝም አንደራደርም አላልንም። ኢንቴንሽኑ ምንድነው? ከቅን ፍላጎት እነተም ኢትዮጵያን ከመለወጥ የሚመጣ ነው ወይንስ የተደበቀ ፍላጎት አለ የሚለውን አሁንም በሜዳው ላይ መወያያርስ የሆነበት ሁኔታ ነው ያለው። ስለዚህ ምናልባት በዚህ ደረጃ ነው ማንሳት የምችለው። እንግዲያው የሁለታችሁን ማሳብ በዚህ አይተናል። ወደ አቶ አንደርጋቸው ሐሳብ እንመለስና ጠንከር ብሎ ያነሱት ነገር አለ። ይሄ የክልሎች ራሳቸውን ያጠናከሩ መምጣት በተለይ ደግሞ የራሳቸውን መገናኛ ብዙሃን ከፍተው መገናኛ ብዙሃኑ ስለ ኢትዮጵያዊነት ብቻ ሳይሆን ስለራሳቸውና ስለራሳቸው ብቻ የሚሰሩ መሆናቸው አደጋውን የከፋ እያደረገው መምጣቱ፣ ክልሎች ለፌደራሉ መንግስት ታዛዥነታቸው በዛው መጠን እየቀነሰ መምጣቱና ሌሎች አደጋዎችን አስቀምጠዋል። እነዚህ ነገሮችስ እንዴት ይታያሉ? ሀብታሙ፣ የመገናኛ ብዙሃኑ ብቻ ሳይሆን የክልሎች ሚሊሻ እስከማቋቋም የደህንነት ኃይሎቻቸውን እስከማጠናከርና ሌሎች ጉዳዮችን እስከመፈጸም ድረስ ያሉትን ይዘን የፌዴራል መንግስት አለን ማለት እንችላለን ወይ እስከሚል ነው አቶ አንደርጋቸው የተናገሩትና ይህን እንዴት ታይዋለ? አመሰግናለሁ። የሩስ እኔ በጣም አሁንም መሰረታዊ ነገር ብዬ ማየው ቅድም ኤርሚያስና ምናላቸው ያነሱትን ሀሳብ የሆነ ነገር ጨምሬ ላልፍ ነው። በፓርቲም ደረጃ በወጣ መግለጫ ግንቦት ሰባት አቋም የሚለውን የፓርቲውን አቋም በመግለጫው ላይ አካቷል። ለውጥ ነበረ በሚለው ላይ ልዩነት የለም። የአቶ አንዳርጋቸው እይታ ወይም ድምዳሜ ሲጠቃለል በአጭር ፍሬዝ አስቀምጠውታል። ለውጡ ጀምሮ ነበረ። እስረኞች መፈታታቸው በግልጽ እስረኞች ተፈተው በነጻነት ከዛ ከኮምፓውንድ እንዲወጡ ከእስር ቤት እንዲወጡ መደረጉ፣ ሚዲያዎች የግል ሚዲያዎች በአንጻራዊነት መለቀቃቸው፣ የተቃዋሚ ፓርቲ አመራሮችና ጋዜጠኞች በውጭ አሉም ከሀገር ከውጭ ወደ ውስጥ እንዲገቡ መፈቀዱ ወዘተረፈ የለውጥ ጅማሬዎች ሆነው የመንግስት አመራሮች ኢትዮጵያ የሚለውን ቃል በስፋት ከላይ ያሉ ከጠቅላይ ሚኒስትር ጀምሮ በስፋት ኢትዮጵያን የሚገልጹበት መንገድ ተስፋ ሰጪ፣ ምናልባትም እንደ ፕሮፌሰር መስፍን ፍላጎትና ህልም ከዘር ፖለቲካ ለአንዴና ለመጨረሻ ተመንጠቃች ሀገር ልትወጣ ነው የሚል ተስፋ ያሳደረ ነበር። ይሄ የሁሉም ኢትዮጵያውያን ተስፋ ነው። ስለዚህ ይሄ ተስፋ አልነበረም ማለት አይቻልም። ይሄ ተስፋ ነበረ። ይህንን ተስፋ የሚያንጸባርቁ ይህንን ተስፋ የበለጠ ሊያሳዩ የሚችሉ ጅምር ሁኔታዎችም ነበሩ። የህግ ማሻሻያዎች ማድረግ፣ ነባር አፋኝ ህጎችን የማሻሻል እርምጃዎች ነበሩ። የመንግስት አመራር ላይ ለውጥ ማድረግ፣ ያደረጃጀት ለውጥ ማድረግ ነበረ። ህወሓት የሚባል ጨቋኝ ቡድን ተሰብስቦ መቀሌ እንዲገባ የማድረግ፣ የመጨረሻው ሽንፈት እንዲመጣ የማድረግ ጅማሬዎች
ኢትዮጵያን ላንዴና ለመጨረሻ ጊዜ ወደ ዲሞክራሲ ሊያሸጋግር ይችላል የሚል ተስፋ ስለነበረ ሁሉም ህዝብ ሂደቱን ማገዝ ነው። ለውጥ ሲባል ሂደት ነው አይደለም ፕሮሰስ ነው። ይሄን ሂደት ይሄን ፕሮሰስ ማገዝ የሚል ፍላጎት ነበር በሁሉም ዘንድ የነበረው። አሁን ፓርቲው የሚለው ይሄንን ሂደት እናገዝ ነው የሚል እኔ የፓርቲውን ያየሁት እንደዛ ነው። እናገዝ አሁንም እናገዝ ነው የሚለው። አቶ አንዳርጋቸው ያለው ደግሞ ይሄ ሂደት መጀመሪያ ተከፈተ ከዛ ጠበበ፣ ጠበበ ብቻ አይደለም ተዘጋ፣ ተዘጋ ብቻ አይደለም ከወያኔ ዘመን በባሰ ሁኔታ አገሪቷ አደጋ ላይ ወደቀች ይላል ገለጻቸው። ይሄንንም ሲያስረዱ ይሄንን ደግሞ የሚያደርጉት ሌሎች አካላት ከሚያደርጉት በተጨማሪ ጽንፈኛ አክራሪ በዘር ላይ የተመሰረቱ የትብት ቆጠራ ፖለቲካ የዲኤንኤ ፖለቲካ የሚያራምዱ ኃይሎች በታኝ ኃይሎች ጉልበት ፈጥረው መምጣታቸው እንዳንድ ያነሱና የራሱ የኢሃዲግ መዋቅር በዘር ላይ የተመሰረተ መዋቅር በመሆኑ የኢሃዲግ መዋቅር ለለውጥ ጅማሬው መቀልበስ መዘጋት ወደ ባሰ ሁኔታ መሸጋገር የኢሃዲግ መዋቅር ዋነኛ ተጠያቂ ነው። በክልል ደረጃ ክልሎችን የሚመራው የኢሃዲግ መዋቅር ነው። ይሄ የኢሃዲግ መዋቅር በተለይ በመካከለኛና በታችኛው እርከን ላይ ያለው የኢሃዲግ መዋቅር በአንድ በኩል ባለፉት ጊዜያቶች በዘረፋ ላይ የተሰማሩ ኃይሎች፣ ባለፉት ጊዜ በሰብአዊ መብት ጥሰት ላይ የነበሩ ኃይሎች ባሉበት የቀጠሉበት ሁኔታ ስላለ፣ በሌላ በኩል አዲስ የመጡ የኢኮኖሚ ተስፈኞች ከኛ ውጪ ሌላ ማንም ወደዚህ አካባቢ እንዳይወጣ የሚል አቋም የሚያራምዱ በመሆናቸው እነዛ ቀደም ሲል በወንጀል ላይ የነበሩት ዴሞክራሲያዊ ስርዓት ከመጣና ለውጥ ከመጣ ተጠያቂነት ስለሚመጣ ይሄን ሁኔታ እናፍነው የሚል አቋም ስላላቸው አዲሶቹ ይሄን አጋጣሚ ተጠቅመን ነገ የሚሆነው አይታወቅምና እንዝረፍ የሚል አቋም ስላላቸው ለውጥ የሚፈልገው አካል ደግሞ ምንም ሊያስፈጽም የሚችልበት አቅም ያጣ በመሆኑ በእንዲህ ባለው የዘር አደረጃጀት ውስጥ አደገኛ ነው ማስፈጸም። በኢህአዴግ ውስጥ የሚፈልጉትን የሚናገሩትን ማስፈጸም አይችሉም የሚል አቋም ያነሳሉ። ስለዚህ አሁን ማድረግ ያለብን መፍትሄው በህግ መከልከል ብቻ ነው ነው። ይሄ እስካልሆነ ድረስ አገሪቷ ኢህአዴግ በሚባል ድርጅት ውስጥ ከዚህ ችግር ትወጣለች ብሎ ማሰብ የሚቻልበት ደረጃ ላይ አይደለንም የሚል መደምደሚያ አንስተዋል። እኔ ይህንን የአቶ አንዳርጋቸውን ስጋት ተጋርቼ ማንጸባረቃቸው የተወሰኑ ነጥቦች አሉ። አንደኛ የፌዴራል መንግስቱ በአስተማማኝ ሁኔታ አልተጠናከረም። አልተጠናከረም ብቻ ሳይሆን ጅምሩ የዘር መንገድ ሆኗል። አደጋውን ያከፋው ይሄ ነው። ምናልባትም ቀውሶቹን እያባባሰ የመጣው ይሄ ነው። ተስፋ የነበሩ ተስፋ ጅምሮች የዘር መንገድ ተከተሉ። ለምሳሌ ትልቅ ተስፋ ያደረግንበት አገሪቷን ከችግር ለመውጣት የመጀመሪያው እርምጃ ፌዴራል መንግስቱ ኃይል ማጠናከር ነው። አቶ አንዳርጋቸው እንዳለው ጉልበታም መሆን አለበት። ፌዴራል መንግስቱ ጉልበት እንዲኖረው ደግሞ ምን ያስፈልጋል? መከላከያ፣ ከዘር የጸዳ ኢትዮጵያ የሚሸት የመከላከያ ኃይል፣ ኢትዮጵያ የሚሸት የፌዴራል ፖሊስ ኃይል ያስፈልጋል። ጠቅላይ ሚኒስትሩ በቅርቡ እንደነገሩን ኢትዮጵያ ሊሸት የሚችል ከሁሉም ተቋማት በተለየ ሁኔታ መከላከያን የምታዩት ይሆናል። መከላከያን ቤስት ሊባል በሚችል ሪፎርም አደራጅተነዋል አሉ። ያለፈው ቅዳሜ ሪፖርት መመልከት ይችላል። በጋዜጠኛ ተመስገን ደሳለኝ የሚዘጋጀው ፍትህ መጽሔት የቅዳሜ እትሙን ማንኛውም ሰው ማንበብ ይችላል። በዝርዝር መረጃ ወጥቷል። በዝርዝር የወጣው መረጃ የሚያሳየው ግን የተነገረን ፍትሐዊና እምነት የምንጥልበት ሪፎርም ሆኖ አላገኘሁትም። በበኩሌ ያው ፕሮፌሰር መስፍን እንዳሉት የዘር መንገድ ነው። የፖለቲካ ስልጣን ላይ ሌላውን እንቶ አዲስ አበባ ላይ ሪፎርሙን በተመለከተ ክልሎች በመተማመን ቀደም ሲል ጭቆና ውስጥ ነበርን ብለው ከህወሓት የበላይነት ተላቆ ዴሞክራሲያዊ ስርዓት እንገነባለን ብለው በትግል ሂደት ተማምነው አንድ ሆነው እጅ ለእጅ ተያይዘው ያንተ ደም የኔ ነው ከተባባሉ በኋላ ህወሓት ከቤተ መንግስቱ ሲወጣና መቀሌ ሲመሽግ ቤተ መንግስት የገባው አካል ጊዜው የኔ ነውና አዲስ አበባ የኔ ናት ከዛሬ ጀምሮ ቁርጣችሁን ወቁ የሚል መግለጫ ይዞ ወጣ። መንገዱ ያው የዘር መንገድ ነው።
በሚያሳዝን ሁኔታ በሁሉም ክልሎች አደገኛ መፈናቀል ተካሄደ። ዘርን መሰረት ያደረገ መፈናቀል መንገዱ ያው የዘር መንገድ ነው። የጌዲዮ ዜጎች 100 ሺህ አይደለም 200 ሺህ አይደለም 800 ሺህ ተፈናቀለ። በኢትዮጵያ በዓለም አንደኛ ሆነች ዲስፕሌስመንት ላይ መፈናቀል ላይ ዘር ተኮር መፈናቀሎች አማራ ክልልም ላይ ኦሮሚያ ክልልም ላይ በየክልሉ ተደረጉ። ዘር ተኮር መፈናቀሎቹ የሚመሩት ከጀርባ የቆመ ጽንፈኛ አካል እንዳለ ቢታመንም በመንግስት መዋቅር የሚደረጉ ዘር ተኮር መፈናቀሎች ናቸው። ስለዚህ የቱጋ ሚዲያን በተመለከተ ባጭሩ ክልሎች ሁሉም የየራሳቸው ሚዲያ ያዙ። በየራሳቸው ሚዲያ ቀደም ሲል ከነበረው በባሰ ሁኔታ እያንዳንዱ ክልል የየራሱን ሁኔታ ይሰብክ ነበር ይሰብክ ጀመር። የኔ ብቻ ወደሚል ስብከት ተቀየረ። አገር ወደ የሚለውን ተው። ስለዚህ ዜጎች ስጋት ጭንቀት ውስጥ የገቡበት ዘመን ስለሆነ ይሐደረጃጀት እየቀጠለ ከሄደ እየገፋ ከሄደ ምንድነው ሊፈጠር የሚችለው? ደቡብ ክልል ቀደም እንዳነሳው ወደ 9 ትንንሽ ከተቀየረ ምንድነው ሊፈጠር የሚችለው? ይሄን ስናስብ የዘር መንገድ ሆኗል። ባስተማማኝ ሁኔታ ፌደራል ፖሊስ መከላከያ ፖሊስ ተቋማት ጥያቄ በማያስነሳ መንገድ ኢትዮጵያዊ ሆኖ ቢደራጁ ኖሮ የክልሎች ዘሪቨርስ ነው የሆነው እኮ ፌደራል መንግስቱ በዚህ ደረጃ አቅሙ ሲሟሽሽ ባለፉት 8 እና 9 ወራት ውስጥ በለውጥ ሂደት በተባለው ጊዜ ውስጥ ፌደራል መንግስት አቅሙ ሲሟሽሽ ክልሎች ደግሞ በእጥፍ ጉልበታቸው እንዲጨምር ሆነ። ስለዚህ አሁን በፊት መንግስትን የሚቃወም ነበር የሚታሰረው። አሁን ግን ወዴትኛውም ክልል በነጻነት መንቀሳቀስ የማይቻልበት ጥቂት ሰዎችም ቢሆን መንግስት አጃቢ መደቦላቸው የሚንቀሳቀሱበት ሁኔታ ተፈጥሯል። ይሄን እንዴት ይሄ ስጋት አንጻጽሮ የማየት ጉዳይ ነው የሚሆነው። በጣም አመሰግናለሁ። እንግዲህ አስቀምጣዋል የፌደራል ስርዓቱና ክልሎች መካከል የዘር ፖለቲካ ወደ ምን እየወሰደን እንደሆነ። ስለዚህ ስናይ ክልሎች እንግዲህ በዚህ ደረጃ ጉልበታቸውን ያጠነከሩና በራሳቸው ላይ ብቻ መሽከርከር ከጀመሩ መገናኛ ብዙሃን ደግሞ ያው እንደምናውቀው አራተኛ መንግስት የሚባለው ነው ሚዲያው ይህን እያጠናከሩና ስለራሳቸውና ስለራሳቸው ብቻ የሚሰብኩበት ሁኔታ በዚህ ከቀጠለ አሁን አቶ አንደርጋቸው እንዳለው መጀመሪያ ኢትዮጵያ የምትባል ሀገር ማዳን ያለብን ለሚለው ጥሪ ማን ነው ምላሽ የሚሰጠው? አሁን ዛሬ እንዳየነው የፖለቲካ ፓርቲዎች ስምምነት ላይ ጭራሹን የፖለቲካ ፓርቲዎቹ ተሰባስቦ እንደሆነ ይመጣሉ ተብሎ ሲታሰብ 107 ሆኗል። እውነት እነዚህ ተፎካካሪ ፓርቲዎች ሀገር ለማዳን አቅም ያላቸው ናቸው ወይ? እውነት የህዝብን ድምጽ ለመስማት ለህዝብ ችግር ሊደርሱስ የሚችሉ ናቸው ወይ? እና ወደ ምን እየሄደን ምን አላቸው? በመጀመሪያ ቅድም ስንወያይ በርካታ ነጥቦችን ስናነሳ የአቶ አንደርጋቸው ጽጌ የክልሎች ከፌደራሉ በላይ የተጠናከሩ መሄድና ያን ደግሞ ባልተገባ መንገድ ጥፋት ለማድረስ የሚያስችል ሁኔታ እየተፈጠረ ነው ያሉት ነገር ያልተማከለ አስተዳደርን ከማምጣት አንጻር ኮንፊዥን እንዳይፈጠር አንድ ሀሳብ መስጠት ፈልጋለሁ። እሳቸውም እንዳሉት የፌደራል ስርዓት መምጣቱን እንደ ችግር አያዩትም። የፌደራል ስርዓት ያስፈልጋል። በፌደራል ስርዓት ስም ያልተገባ ነገር ማድረግ ወደ ጥፋት የሚወስድ ነገር ማድረግ እየበዛ መጥቷል። በተለይ የዘርና የቋንቋ ላይ የተመሰረተው ፖለቲካ ያመጣው ችግር ከጸጥታ ኃይሎች ከፌደራል ጋር ሲነጻጸር የሚሊሻው መብዛት የክልሎች ጸጥታን የማደፍረስ አቅም እየጎለበተ መሄድን በሚመለከት ለይተው የተናገሩበት ሁኔታ አለ። አንድ ነገር ያልተማከለ አስተዳደር ነው ሲባል አህዳዊ የሆነ ነገር መምጣት አለበት ወደሚል ነገር እንዳይተረጎም አስፈላጊውን ጥንቃቄ ማድረግ ያስፈልጋል ይመስለኛል። ያልተማከለ አስተዳደር በመስሪያ ቤት አወቃቀር፣ በበጀት፣ በሌሎችም ህዝብን ተጠቃሚ ከማድረግ አንጻር ለህዝብ ተደራሽ የሆነ አስተዳደርን ከመፍጠር አኳያ ክልሎች ማደግ መጠንከር አለባቸው። ከፌደራል መንግስቱም የበለጠ ፓወር እንዲኖራቸው ይፈልጋል። ይህን ካልኩ በኋላ የፖለቲካ ድርጅቶች በተለይ አሁን ያለውን ችግር ከመፍታት አኳያ ምን ያህል አቅም አላቸው የሚባለው ነገር ይሄ የአደባባይ ሚስጥር ይመስለኛል። የፖለቲካ ድርጅቶች ብዛታቸውና አቅማቸውን በምናነጻጽርበት ጊዜ የአቅም ጉዳይ ያው ሁልጊዜም የሚባል ነገር ነው።
እንደ ብዛታቸው አቅማቸው ትልቅ አይደለም። አንዳንዶቹ የፖለቲካ ድርጅቶች ጽፈት ቤት ሊኖራቸው ይችላል። አንዳንዶቹ ማህተምና ወረቀት በቦርሳ ይዘው የሚዞሩ እንደሆኑ በተደጋጋሚ ሲተች የነበረ ነው። በሀገር ውስጥም በውጭም የፖለቲካ ድርጅት አቋቋም ለማለት ወይም ደግሞ የሆነች ቡድን መሪ ነን ለመባል የራሳቸውን ግለሰባዊ ኢጎ ይዘው የሚነሱ ሰዎች በርካታ ናቸው። አሁን አሉ ከሚባሉ ራሱ ይሄንን የአሰራር የፖለቲካ ፓርቲዎች ሰነድ ፈረሙ የተባሉት 107ቱ ከነዛ ውስጥ ህጋዊ ዕውቅና ያላቸውና በምርጫ ቦርድ የሚታወቁት 66ቱ ብቻ ናቸው። እንግዲህ ምርጫ ገና በቅርብ ይካሄዳል እየተባለ አንድ አመት አካባቢ በቀረው ሁኔታ ውስጥ 107 ፓርቲ ለዛች ሀገር እኔ በጣም በጣም ብዙ ይመስለኛል። ያ ማለት ግን በፖለቲካ ፓርቲ የመስረታ ላይ ገደብ መጣል አለበት ማለት አይደለም። ነገር ግን ጠቅላይ ሚኒስትር ዶክተር አብይ አህመድ በአንድ ወቅትም እንደመከሩት እነዚህ ኃይሎች ተሰባስበው ጠንካራ ፓርቲ ሆኖ የመውጣትና ባደጉ ሀገሮች ትልልቅ ፓርቲዎች ጠንክረው ወጥተው ልክ እዚህ አሁን አሜሪካን ሀገር ዲሞክራት ሪፐብሊካን እንደሚባለው የተነከሩት የተለያየ አማራጭ ሐሳቦችን በተደራጀ መልኩ ይዘው ቢመጡ የተሻለ መፍትሄ ይመጣ ነበር። ነገር ግን ለዚህ አልታደልንም። ከፖለቲካ ፓርቲ አደረጃጀት አንጻር ገና ብዙ የሚቀር ያለ ይመስለኛል። ስለዚህ ከመፍትሄ አንጻር እኔ አንድ ጊዜ ሁሉ ነገር እስካሁን በተለይ ባለፈው 27 አመታት የመጣውን ችግር አሁን ባለው ሁኔታ እኮ በብሔር በቋንቋ ላይ ተመሰረተው ፖለቲካ ባመጣው ችግር ምክንያት ብዙ ነገር ተፈጥሯል እና በአንድ ጊዜ ይሄንን በ27 አመታት የመጣውን ነገር ፍርስርሱን ማውጣት ደግሞ የራሱ አደጋ እንዳለው መገንዘብ የሚያስፈልግ ይመስለኛል። ነገሮችን ተቋማዊ በሆነ መንገድ ህዝብን ባሳመነና በውይይት ነገሮች ያስከተሉትን አሉታዊ ነገር እየገመገሙ ያሳዩ ያስተማሩ ወደፊት ነገሮች የሚሻሻሉበት በተለይ ህግ ከመውጣት አቋያ ህገ መንግስቱ በራሱ እንዲህ አይነት ጥፋት ለማድረስ የተመቸ ሆኖ የተሰራ ስለሆነ የአንድ ፓርቲ የፖለቲካ ፕሮግራም ስለሆነ ህዝብ ያመነበትና በህዝብ ይሁንታ ላይ የተመሰረተ እውነተኛ የሆነ ህገ መንግስታዊ መዋቅር መዘርጋትን ያስፈልጋል። ይሄ ህገ መንግስታዊ ስርዓት ወይም ደግሞ ህግ አዋጆች እንዲስተካከሉ ከተደረገ በአዋጅ በህግ በህገ መንግስት መገዛት ደግሞ የዜጎች ግዴታም ጭምር ስለሆነ መብትም እንዳለው ሁሉ በዛ መሰረት ነገሮች እየተስተካከሉ ይሄዳሉ ነው። ስለዚህ በዚህ መሰረት ውይይትን በማዳበር ህዝባዊ ስብሰባዎችን ሸንጎዎችን በመጥራት በተለይ አሁን አገሪቱ አደጋ ላይ በወደቀችበት ሁኔታ ውጥረት ላይ ባለበት ሁኔታ እኔ ብቻ የምለውን ነገር ካላደረጋችሁ በቃ ሁሉ ነገር ይፈርሳል የሚሉ ኃይሎች በተሰባሰቡበት ሁኔታ ችግር ይፈጠራል የሚል እምነት አለኝ። እኔ እንደ ትልቅ መፍትሄ አሁን ቅድም የተለያዩ አማራጮች ሲነሱ ነበር የፖለቲካ ሪዮት አለም የሚመስሉ ነገሮች ቅድም ሀብታሙ የገለጻቸው ነገሮች አሉ። የዜግነት ፖለቲካ፣ የብሔር ፖለቲካ፣ መልቲካልቸራልን ያካተተው ፌዴራሊዝም እሱ እንደዚህ አይነት የፖለቲካ ሪዮት አለሞችን በምንሰብክበት ወይም በምንገልጽበት ጊዜ ብቸኛው አማራጭ ይሄ ነው ብሎ በህዝብ ላይ ከመጫን ይልቅ ለህዝብ አማራጮችን አቅርቦ ህዝብ የወሰነውን ነገር ተቀብሎ መሄድ የፖለቲካ መፍትሄ አማራጭ ሊሆን ይችላል። ከዛ ውጪ አሁን አክራሪና ጽንፈኛ የሚባሉ ኃይሎች አሉ፣ ለዘብተኛ የሚባሉ ኃይሎች አሉ። እንደገና ደግሞ ሌላም መካከለኛ የሆነ አማራጭ የሚያመጡ ሰዎች አሉ። ህዝቡ ከመረጠው በኋላ ጽንፈኛው እኔ ያልኩት ካልሆነ ህዝብ የመረጠውን ነገር አልቀበልም ካለ ያኔ ትልቅ አደጋ ሊከሰት ይችላል። ስለዚህ ዋናው ነገር በምርጫና በዲሞክራሲያዊ ስርዓት መታመን እስከቻለ ድረስ ህዝብ የሚወስነውን ነገር ተቀብሎ ለመሄድ የሚችል የፖለቲካ አደረጃጀትና አሰላለፍ ካለ ለሀገሪቱ ትልቅ መፍትሄ ይሰጣል የሚል እምነት አለኝ። እንግዲህ ምናላቸው ክፍተቶቹንም በሰዎች ዘንድ ጥያቄ ሊፈጥሩ የሚችሉትና መጨረሻ ላይ ደግሞ መፍትሄ ያልከውን ነገር አስቀምጣልና እንግዲህ አሁን እነዚህ ሁሉ ውዝግቦች ባሉበት ክልሎች እንዲህ ናቸው፣ ፌዴራል ስርዓቱ ይሄ ነው፣ የዘር ፖለቲካ እንዲሆናል፣ ሁለት መንግስት እኔ ያለው ኢትዮጵያ ውስጥ ብሎ የሚፎክሩ ኃይሎች ባሉበት በጣም በርካታ ጥያቄዎች የኔ የሚሉ ጥያቄዎች በበዙበት ሁኔታ ውስጥ አሁን በትክክል ስልጣኑ ማን እጅ ላይ ነው ያለው ብለን መጠየቅ እንችላለን? እንግዲህ ስልጣን የህዝብ ነው ብለን ሁልጊዜ እንናገራለን። የለውጥ ኃይል ወደፊት ሲመጣ ወደፊት ያመጣው ህዝብ ነው። ስለዚህ አሁን ባለው ወቅታዊ ሁኔታ ላይ ስልጣኑ በማን እጅ ነው ያለው ብለን እናስባለን?
ወል እንግዲህ እኔ ካቶ አንደርጋቸው ጋር በጣም ስማማለሁ በዚህ ነጥብ። እንግዲህ ስልጣንን ዲፋይን ማድረግ አለብን ማለት ነው። ስልጣን ሌላ ነገር አይደለም፣ የማስፈጸም አቅም ማለት ነው። የምትፈልጊው ነገር የምታስፈጽሚበት አቅም ሲኖርሽ ስልጣን አለሽ የሚል ነገር ይመጣል። ስልጣን አንድ አይነት አይደለም፣ የተለያየ የስልጣን አይነቶችም አሉ። ካሪዝማቲክ ፓወር የሚባል አለ ለምሳሌ። ይሄ በግርማ ሞገስ የሚመጣ የስልጣን አይነት ነው። ይሄ አፕ ኤንድ ዳውን ያረጋል። ብዙ ጊዜ አሁን ዶክተር አብይና አቶ ለማን ሰው ሲያወዳደር ካሪዝማውን ለአቶ ለማ ሲሰጥ መለከት ነበር። አሁን ባለፉት መጀመሪያዎቹ አካባቢ ዛሬ ላይ ቆሜ ሳይው ደግሞ ሁለቱም ጋር ካሪዝማ ያለ አይመስለኝም። ስለዚህ ያ ፓወር ካሪዝማቲክ ፓወር ይዘሽ መምጣት ራሱ አንድ ትልቅ ነገር ነው። መናገር፣ ግርማ ሞገስ፣ የምትናገሪው መታመን ምናምን ነው። ሬቱን ማየት ይቻላል። አሁን ዶክተር አብይ ሲናገር ስንት ሰው ያዳምጠዋል? የጀመረ ሰሞን መሬትም ኢትዮጵያ ነው፣ ስንሞት ስንኖር የሚለው ኢትዮጵያ ሱሴ ነው ምናምን ሲባል ስንት ሰው ያዳምጥ ነበር። አሁን ደግሞ መተሽ የመሬት እንደዚህ የራስሽ የህዝቤ እያልሽ ስታወሪ ስንት ሰው ያዳምጥሻል? ሰው ካሪዝማቲክ ፓወርሽን አንድ ማየት ያስፈልጋል ማለት ነው። ሌላው ምናልባት ኤክስፐርቲስ የሚባል አለ። ኤክስፐርቲስ ፓወሩን ብንወስድም ከፌዴራሉ ይልቅ ክልሎች ኤክስፐርቲስ ፓወር አላቸው፣ የሙያተኛ ማለት ነው። በሲቪል ሰርቫንት የምትዩ ለምሳሌ ፌዴራል ላይ በጣም የተወሰነ ነው ያለው፣ ክልሎቹ ግን በጣም በጣም ብዙ ሲቪል ሰርቫንት ነው ያላቸው፣ በመቶ ሺዎች የሚቆጠር። ይሄ ሲቪል ሰርቫንት ደግሞ ችግሩ ምንድን ነው? ዘር ተኮር ነው ሲቪል ሰርቫንቱ ራሱ አንዱ አደጋ ማለት ነው። ስለዚህ ኤክስፐርቲስ ፓወር የት ነው አለው ብለሽ ብትጠይቅኝ ክልሎቹ ጋር ነው ያለው፣ ፌዴራል ላይ አይደለም። ሌላው ሌጂቲሜት ፓወር የሚባለው ነው፣ በህግና በእንትን የሚሰጥህ ስልጣን ነው። ሌጂቲሜት ፓወሩንም ብታይ ከህገ መንግስቱ ጀምሮ ህገ መንግስቱ ክልሎቹ ስልጣን አካፍለው ይሰጣሉ ለፌዴራሉ ነው እንጂ የሚለው ፌዴራሉ ስልጣን ይኖረዋል አይደለም። ስለዚህ ነው ህገ መንግስቱ መቀየር አለበት እየተባለ የሚነገረው። ክልሎች ቆርሰን ሰጠን የሚሉበት ሁኔታ ነው። እኛ ክልሎች ተሰባስበን ይህን ፌዴራል ኢትዮጵያ መሰረትን። ሶ ፓወሩ ኢመርጅ የሚያደርገው የፌዴራሉ ከክልሎቹ የሚመጣ አይነት ነገር ነው። ይሄ ነው አደገኛ ነገር የፈጠረው፣ ፓወር ከታች ወደ ላይ የሚመጣበት ሁኔታ ስለተፈጠረ ነው። ሶ ይሄ በጥቅሉ ስትጠይቂ ነው። አፈጻጸሙንም ስናይ የት ነው ፓወር ያለው ብለሽ ስትጠይቂ የምትጠይቂያቸው መሰረታዊ ጥያቄዎች አሉ። አንዱ የጸጥታ ኃይሉ የት ነው ያለው? ቅድም የተነሳ 1.2 ሚሊዮን ሚሊሻና ልዩ ኃይል ትግራይ ውስጥ ካለ ሌሎቹ ጋም በተመሳሳይ ቁጥር ምናልባትም የበለጠ ቁጥር ይኖራል ማለት ነው፣ ስላልተነገረን ነው እንጂ። ስለዚህ አንድ ፓወር በጸጥታ የሚመጣ ፓወር አለ። ያ ፓወር ክልሎቹ ጋር ያለው እንደውም ወደ ድንበር የሚያስጠጋ እየተባለ በአማራና በትግራይ ክልል እየሰማን ነው ማለት ነው። ሁለተኛው ሚዲያ ነው። በጣም መነጋገር ያለብን ይሄ የዘር ሚዲያ፣ ይሄ የዘር ሬዲዮ የት ነው የሚያደርሰን? እኔ የምፈራው ለወደፊት እንደ አርቴሌም አይነት የፊል ኮሊንስ የሩዋንዳ ሬዲዮ አይነት እንዳይፈጠር እፈራለሁ። እንደሱ አይነት ሬዲዮዎችም እያየው እየሰማው ስለሆነ ማለት ነው። ዘር ተኮር የሆኑ ምክንያቱም እኔ ስታስቲክሱን በደንብ ስለሌለኝ ግን አንድ የቤት ስራ እየሰራው ነው። ያ የቤት ስራ ምንድን ነው? ምናልባት ሌሎችም ሲሰሩት ደስ የሚለኝ የክልል ሚዲያዎች ዘገባቸውን ዳታ ወስዶ ለመሆኑ እንደው ሬት የአንድ ወሩ ሬት ወስዶ ምንድን ነው የሚዘግቡት? እውነት ኢትዮጵያዊ ምስል ያለው ነው የክልል የህወሀት ሚዲያ ድምፀ ወያኔ እሱን ነው የሚዘግበው? የአማራ ሚዲያ ድምፀ አማራ ያንን ነው የሚዘግበው? የኦቢኤን የኦሮሞ ኢትዮጵያዊ ምስል ያለው ነገር ነው የሚዘግበው ወይንስ እዛ አካባቢ ያለውን? ይሄ ነው በጣም አደገኛው። ኢየሩስ ሚዲያዎቹ ደግሞ ፓወር አላቸው። ኢንተርሃምዌይ የተቀሰቀሰው በአርቴሌ ሚዲያ ነው። እዚህ ቦታ ላይ ያሉ ልሁቶች፣ እዚህ ቦታ ላይ ያሉ በቀኝ ዝመት፣ በግራ ሂድ፣ በእንደዚህ ሂድ እየተባለ ነው ሲባል የነበረው። አርቴሌም እየተፈጠሩ ነው፣ በገጀራ እንመታችኋለን እየተባለ የሚባልበት በሚዲያ የሚተላለፍበት ሁኔታ ነው የተፈጠረው። ስለዚህ ይሄ ዘር ተኮር ሚዲያ ቢያንስ ይሄ የለውጥ ኃይል እየተባለ የሚባለው ኢንቴንሽኑን አሁንም ቢሆን እኔ ጥያቄ ያለኝ ብያለሁ በኢንቴንሽናቸው። ግን ከጥያቄ በተጨማሪ ማንሳት የምፈልገው እውነትም የለውጡን ከልባቸው ከሆነ ይሄ የዘር ሚዲያን የዘር ቴሌቪዥንን
بهج ماجد يزر راديون بهج ماجد إثيوبياي راديو مارك ليلوش سوشيال نجاروتش جن ميسرب بتونيتا مفتر يسفل قلبي ينو ماسو ليلو مريتنا سلا باور ستانش مريت يا إثيوبيا إقonomي تشاسون يا إثيوبيا بوليتيكا إمبرتنا مريت سلازي إيهن مريت ما نتكوت أتراو بلانسنت أيك أهونم كل لوجنا سلازي ساعات تكاللو سلطان يتنيالو بلاش بتأيكين يا بوليتيكا من الدارو وان نيا أود فدرالو لا يسهون كل لوج قاسلونه سلطان يالو كل لوج جانو فدرالو وده كل الوردو يماسفت سماكم يالو سلازي إهادة قاس رأت على بنينت يهجبلين نت على منور يتفتر يهدبتوني تانو يمنا يويرس سو سلطان يتنيالو ألشين ناتو كل لوج جانيالو እንግዲህ ይሄን ባነሳንበት ሁኔታ ውስጥ አደጋዎቹ ከምን ጊዜውን በላይ የከፉ መምጣታቸውና የሚታዩ ነገሮች አሉ። ስለዚህ ላይ የፌደራል ስርዓቱ ምን ያደርጋል? ወደ ምን እርምጃ ነው መሄድ ያለበት? የህግ የበላይነት ትልቁ ጥያቄ እየተፈጠረ ያለው የህግ የበላይነት ላይ ነው። የህግ የበላይነት አሁንም ተመልሶ ዛው ላይ ነው ያለው። እንግዲህ አቶ አንደርጋቸውን መነሻ አድርገን ይሄን እናገረው። እስቲ እንግዲህ ወደ ማጣቀለሉ እንሄድና ባጭር ጊዜ ውስጥ የፌደራል መንግስቱም ሆነ ክልሎችም ይሁኑ እያንዳንዱ ኢትዮጵያ ይሁን እነዚህ አሁን 107 ሆነው የመጡ ተፎካካሪ ፓርቲዎችም ይሁኑ ሁሉም እንደ ኢትዮጵያዊነት እንደ ዜጋው አሁን የተደቀነውን አደጋ አሁን መሬት ላይ ያለው ትክክለኛ ሉን አካሄድን በምን መልኩ ነው መታደግ ያለባቸው ምንድነው አስቸኳይ ተብሎ ባስቸኳይነት መቀመጥ ያለበት መፍትሄ ለሁላችሁም እስቲ እንድልስጣችሁና የመፍትሄ ሐሳቦችን ተቆም አርገን ዝግጅታችን እናጠቃለን። ሀብታሙ ካርተ ለተነሳ አመሰግናለሁ። እኔ የመጀመሪያውና ቀዳሚ መሆን ያለበት አሁን አቶ አንደርጋቸው እንደገለጸው ሁላችንም እንደተስማማንበት የችግሩ ጥልቀት ላይ መተማመን ነው። ኢትዮጵያ ወደ ተሻለ ነገር እየሄደች ነው። የለውጥ ጉዞ ላይ ናት። ወደፊት እየገሰገሰች ነው። ናምን ከሚለው መጀመሪያ ከዛ ግለት ከዛ ሙቀት ወረድ ብለን ያለችበት ችግር ላይ እንተማመን። ዜጎች በአዲስ አበባ ጭምር ስጋት ውስጥ ገብቷል። ከአዲስ አበባ ውጪ በመሰረቱ መንከሳቀስ አይቻልም እንደሚታወቀው። ከአዲስ አበባ ውጪ ማንም ሰው ሲንከሳቀስ ባጃቢ ነው የሚንከሳቀሰው። ውስን ሰው የሚታወቅ ሰው ከሆነ ጋዜጠኛ ፖለቲከኛውም ሌላውም አክቲቪስት ምንም ከሆነ አጃቢ አንዳንዱ የራሱ ቀጥሯል ከ30 እስከ 40 አጀ እንትን ምንድነው ገንዘብ ያለው ቀጥሮ እየተንቀሳቀሰ ነው። ሌላው በስፋት የመንግስት ኃይል ተመድቦ ነው መንግስት አባቂ መድቦ ነው የፖለቲካ ኃይሎችንም ሌሎችንም እየተንቀሳቀሱ ያሉት። በነጻነት መንቀሳቀስ አይቻልም በኢትዮጵያ ውስጥ ይሄ በጣም አስገራሚ ሁኔታ ነው። ክልሎች በየትም እንዳትመጣ እንዳትገባ ምናምን ብለው ያዛሉ። የክልሉ መንግስት በቀደም ማንስተነዋል አዋሳ ላይ የደቡብ ክልል የመንግስቱ ምክር ቤት በተቀመጠበት የሆነ ኃይል ገብተው አመራሮቹንም ደብድበው የሆነ ነገር አድርገው ሄደዋል። እዛው አዲስ አበባ ውስጥ ነው ይሄ መዋቅሩ ስለበሰበሰ ኢህአዴግ ቢባለው መዋቅር ራሱ አሁን አቶ አንደርጋቸው የመጣው በተግባር የሚገልጸው እሱ ነው። የመፈናቀል በደል ምናምንም ጋር ስቴጂ መዋቅሩ ነው ይሄንን የሚፈጽመው። ስለዚህ የኢህአዴግ መዋቅር በራሱ የበሰበሰ መዋቅር አመራር ያሉት እስከታች ድረስ አመራር ሳይሆን እስከታች ድረስ የበሰበሰ መዋቅር ነው ያለው። ከላይ ያለው ምን መሆን አለበት የሚለው አንደኛውና መሰረታዊ ነጥብ እኔ መፍትሄ የዚህ ቻገር መፍትሄ መምጣት ያለበት በውይይት ነው። ሌላ አድል የለም ሌላ አማራጭ የለም። የኃይል ርምጃ በፍጹም ማንንም አያተርፍም ይሄ መሰመር አለበት። ውይይቱ ግን እስካሁን እንደነበረው ጠቅላይ ሚኒስትሩ 100 ምናምን ፓርቲ ሰብስበው ዛሬ እንዳደረጉት አይነት አይደለም። 107 ፓርቲ ተሰብስቦ የሆነ ወረቀት ላይ ፈርሙ መለያየት አይደለም። እኔ የሚገባኝ ቁጭ ብለው እነዚህ ፓርቲዎች ቁጭ ብለው ሌሎችም አካላት አገሪቷ ላይ ልትፈርስ ነው አቶ አንደርጋቸው እንዳሉት የጀመርነው የዘር መንገድ እቺን አገር እንዳልነበረ ሊያረጋት ነው። እንኳን አገር በየረሰቦች እንኳን መኖራቸው እንጠራጠራለን በጀመርነው መንገድ። አደጋው ይሄ ነው ምን እናድርግ የሚል ውይይት መጀመር ሲኖርበት ይሄ ይሆን አይደለም ያለው። ሶ ሚዲያዎቹን አትስማቸው። አሁን ዛሬ ጠቅላይ ሚኒስትሩ የፓርቲዎችን ሰብስበው አይተው ነበር። በዛ ውይይት ላይ መጥተው የተናገሩት ምንድነው የችግሩን አሳሳቢነትና ምን ደረጃ ላይ እንደደረሰ አይደለም። አትናገሩ ዝም በሉ ምናምን የሚል ነው። እኔ ይሄ ባለፉት 10 ወራት አዳምጠናል
ተመሳሳይ መንገድ የትም ሊደርሰን አይችልም። አሁን መነጋገር ያለብን አቶ አዳርጋቸው ባለው ልክ ነው ብዬ ነው ማስበው። ችግሩ አለ ግን እንዴት እንፍታው የሚለውን ቁጭ ብለው ጠቅላይ ሚኒስትሩም የፖለቲካ ኃይሎችም ያገር ሽማግሌዎችም ቁጭ ብለው መምከር ያለባቸው ይሄ የዘር መንገድ ሳይጠፋን ምን እናድርግ? የስግብግብነት ፖለቲካ የት ያደርሰናል ብለው መነጋገር ያለባቸው ይመስለኛል። የመጀመሪያው እርምጃ በችግሩ ልክ ቁጭ ብሎ ለመነጋገር መዘጋጀት ነው ብዬ አስባለሁ። ሁለተኛው ጠቅላይ ሚኒስትሩ በንግግር የሚገልጹትን ኢትዮጵያን ብቻ ማዕከል ያደረጉ ንግግሮች በተግባር የሚተረጉሙ ከዘር መንገድ የወጡ ተቋማት መኖራቸውን በፌደራል ደረጃ ማረጋገጥ ቀዳሚ መሆን ስራቸው መሆን አለበት። ኢትዮጵያን ከችግር ለማውጣት የማንጠራጠረው የመከላከያ ሰራዊት፣ የማንጠራጠረው የፌደራል ፖሊስ አደረጃጀት እንፈልጋለን። አሁን የተጀመረው የዘር መንገድ መቆም አለበት። ይሄን ማስቆም አለባቸው። በግልጽ ነው መነጋገር ያለብን። እስካሁን ሂደቶቹ ችግር ውስጥ እንዳይወድቁ በሚል ብዙ ሰው ዝም ብሏል። ከዚህ በላይ ዝም ከተባለ ግን ወደማንወጣው ቀውስ ውስጥ እንሄዳለን። ተቋማት ውስጥ የዘር መንገድ ተጀምሯል። ይሄንን አቁመው ፈትሸው ማስተካከል አለባቸው። የምናምነው የጸጥታ አካል ከሌለ አገር ይፈርሳል። ሰው የፌደራል መንግስት ፓወር ማለት እነዚህ ስለሆኑ መከላከያው፣ ደህንነት፣ ፌደራል ፖሊስ ላይ ያለው ሪፎርም ከዘር የጸዳ መሆኑን ማረጋገጥ ከመንግስት በላይ ሆነው ሁለተኛ የመንግስት አካል የሆኑትን አካላት በህግ አደም ማስገዛት ካልቻሉ ሁለት መንግስት ነው በሀገሪቷ ውስጥ ያለው። ምናየው ነው መንግስትን የሚያስገድደውን አካል መጀመሪያ በህግ አደም ማስገዛት አለባቸው። ሌላው መተማመንን ንዶ በአስር ወራት አደገኛ መንገድ የተከተለው የራሳቸው ፓርቲ ስለሆነ መጀመሪያ የራሳቸውን ፓርቲ አርቁ። የራሳቸው ፓርቲ አዲስ አበባ የለ እኔ ነው የምትገባው እኔ ነኝ። የራሳቸው ፓርቲ የታችኛው መዋቅር በሺዎች እያፈናቀለ ነው። ስለዚህ ከራሳቸው ፓርቲ መጀመር አለባቸው። የክልል ልዩ ኃይሎችን በግልጽ በማያሻማ መንገድ የክልል ልዩ ኃይሎችን የልዩ ኃይልን በህግ በአዋጅ በመመሪያም ከሆነ ማፍረስ አለባቸው በፍጥነት። ሚዲያን በተመለከተ በግልጽ ይሄ የአንድ ብሔር የበላይነት እየተሰበከበት ነው፣ ህገ መንግስቱም ያንን ነው የሚያደርገው፣ ይሄ ክልል የዚህ ብሔር ነው የሚለውን እሱንም ኤርሚያስ ባለው ስማማለው። ይሄን ማስቆም አለባቸው። ይሄን ለማድረግ ችግሩን በዚህ ደረጃ አምነው ለውይይት እስካልተቀመጡ ድረስ አሁን በሚደረገው ንግግር ብቻ ከዚህ በላይ መቀጠል የሚቻል አይመስለኝም። የኔ መልከታ ነው። ምን አላችሁ? ያንተ ነው መፍትሄ ሐሳብ ነው? እኔ ያው የመፍትሄ ሐሳብ በግሌ እንደዚህጋ መሰጠው ኢትዮጵያ በዘመኗ የተለያዩ አጋጣሚዎች ነበሯት። በተለይ በህዝብ ውስጥ ከባድ አደጋ በሚደቀንበት ጊዜ፣ ለውጦች በሚካሄዱበት ጊዜ በርካታ በጎ እድሎች ይገኙና ብዙ ጊዜ ሲበላሹ ነበር። ይህንን ጉዳይ አርበኞች ግንቦት ሰባትን ባወጣው መግለጫ ጠቅሶ ታልፏልና አሁን ለውጥ የለውጥ ሂደት ተጀመረ ከተባለ በኋላ በኢትዮጵያውያን ዘንድ በተለይ ካለፉት 27 ዓመታት ውስብስብ ችግር ጋር ሲታይ ጥሩ የርቅ መንፈስ፣ የሰላም መንፈስ፣ በጋራ የመቆም መንፈስ ተፈጥሮ ነበር። ቀላል ነገር አልነበረም። ባለፉት ወራት የነበረው ብሔራዊ መግባባት ሊፈጠር ነው፣ ኢትዮጵያ በእግዚአብሔር እርዳታም እድለኛም ሀገር ሆና በዓለም ባልታየ ሁኔታ ሰላማዊ ሽግግር ሊደረግ ነው የሚል በጎ ስሜት ተፈጥሮ ነበር። አሁን ደግሞ የተወጠረ ነገር ይታያል። በጣም አስጊና የሚያሳስብ ነገር እንዳለ የሚያሳይ ነገር ነው። ከዛ ሲቃ ደስታ ሳይወጣ በተጨባጭ ነገር ላይ መሬት ላይ ያለ ብዙ ያልተስተካከለ ነገር ስለነበር እንደገና ደግሞ ቃል የምንገባው የምናወራው ነገርና በተግባር የምናደርገው የተለያየ በመሆኑ በተለይ በኢትዮጵያ ጀኒውን ፖለቲካ ስለሌለ ብዙ ጊዜ የሴራ ፖለቲካ፣ የሻጥር ፖለቲካ፣ ድብቅ ፖለቲካ ስለሚካሄድ ችግሩ እንደገና የወጣበት ሁኔታ ተፈጥሯል እና አደገኛ ነገር እንዳለ እየተገለጸ ነው። ስለዚህ በዚህ ሁኔታ ውስጥ እኔ መፍትሄ የሚመስለኝ መጀመሪያ ሁሉም ዜጋ በህግ የመዳኘትንና በህግ የበላይነት ማመንን በተለይ በጅምላ ሰው የራሱን መንገድ እየተከተለ ቡድኑን ልክ እንደ ሰፈር ጎረምሳ አይነት ነገር የሚታይበት እንቅስቃሴ በተለያዩ ድርጅቶችና ስብስቦች ውስጥ የሚታይ ነገር አለ። ስለዚህ በህግ የሚመራ ስርዓት ያለው ህዝብን የሚያስተዳድር
አካል መፍጠር እንደሚያስፈልግ ማመን በሕግ የበላይነት ማመን በሁሉም ዜጋ ዘንድ የአስተሳሰብ መስረጽ ይኖርበታል የሚል እምነት አለኝ። እዚያ ካይ ችግር ስለሚታይ ሌላው ህጋዊ መዋቅሮችና ተቋማት መዘርጋት አለባቸው። አሁን ኢትዮጵያ ውስጥ አንዱ ችግር መንግስትም ማስፈጸም አቃተው ህግ ማስከበር አቃተው ብዙ ነገር ሲባል ያ ህጋዊ መዋቅር ከበፊትም ጀምሮ ስላልተሰራና ይሄንን የሚያስከብሩ ተቋማት ስለሌሉ ሁሉም በደቡ ችግር የሚፈጥርበት ሁኔታና የየራሱን እርምጃ የሚወስድበት ሁኔታ ተፈጥሯል። ስለዚህ ብዙ የፖለቲካ ልዩነቶች አሉ። እነዚህ የፖለቲካ ልዩነቶች አሁን እንደተባለው በዛ ሊሆን ይችላል፣ በከተማ የኔ ነው የኔ አይደለም በሚል ሊሆን ይችላል፣ በዜግነት ፖለቲካ ሊሆን ይችላል። ብዙ አይነት አስተሳሰቦች ሊኖሩ ይችላሉ። አንዳንዱ ጽፈኛ ነው፣ አንዳንዱ ለዘብተኛ ነው፣ አንዳንዱ ፕሮግሬሲቭ ነው፣ አገር ወዳድ ነው። ልዩ ልዩ ትርጉም ልንሰጠው እንችላለን። እነዚህ ልዩነቶች ከተቻለ በውይይትና በክርክር በመግባባት ብሔራዊ መግባባት ላይ የምንደርስበት ሁኔታ መፍጠር፣ ካልተቻለ ደግሞ ወደ እርስ በርስ ግጭት ከመሄድ ለህዝበ ውሳኔ መገዛት መልመድ አለብን። ይህን የሚያደርገው ምርጫዎች ናቸው። ምርጫዎች በትክክልና ዲሞክራሲያዊ በሆነ መንገድ እንዲሰሩ አድርጎ ይህን የተጀመረ ጥረት ወደፊት በማድረስ የህዝቡን ውሳኔ ለመቀበል ዝግጁ መሆን። በየትም ሀገር የሚያወዛግብ ነገር ሊኖር ይችላል ማለት ነው። አሁን ግን በኢትዮጵያ የሚታየው የልህ ፖለቲካ አለ፣ የብሽሽቅ ፖለቲካ አለ። ባለፈው በኮንዶሚኒየም መጣወጣጥ ላይ በቄሮስም የሚደራጁ ወይም ቄሮነን የሚሉ ኃይሎች ኢትዮጵያ ውስጥ ባለው ፖለቲካ ባለው ችግር ስናይ አዲስ አበባ ውስጥ እንኳን የኮንዶሚኒየም ቤት እጣ ማውጣት እጣን ማጨስ አትችሉም የሚል መፈክር ይዘው ይወጣሉ። በማግስቱ ደግሞ ወይም በሌላ በሳምንቱ ደግሞ አዲስ አበባ የኛ ናት እጣን ማጨስ እንችላለን ወይም ይሄ ነው ይሉና የጣን ማጨሻ ይዘው ይወጡ ወጣቶች አይቻለሁ ስብሰባ ማለት። እንዲህ አይነት በብሽሽቅና በእልህ በመጋባት የሚመጣ የፖለቲካ መፍትሄ የለም። ስለዚህ አቶ አንደርጋቸው እንዳሉት ሁሉንም ባሳተፈ መልኩ ህዝቡን፣ የፖለቲካ ድርጅቶችን፣ ታዋቂ ሰዎችን የሚያሳትፍ አንድ የሆነ የጋራ መግባቢያ ሸንጎ፣ ብሔራዊ ሸንጎ ተጠርቶ ውይይት ቢደረግና የዜጎችን አስተሳሰብ መቅረጽ የሚያስችል ነገር ቢፈጠር ደስ ይለኛል። ከዛ በኋላ ቅድም የተባሉትን ነገሮች ተቋማትን፣ ህግን እና መሳሰሉትን በመዘርጋት ወደ ዲሞክራሲያዊ ምርጫ በመሄድ ለህዝብ ውሳኔ መገዛትን መልመድ አለብን እያስባሉ። ኤርሚያስ ባንተን አጠቃል። ከባድ ነው መፍትሄው። ቅድም እንዳልኩሽ አቶ አንዳርጋቸውን ከሳምንት በፊት አገር ቤትም ስለሚመላለሱ ቅንነትም ስላላቸው ነገሮችን የማየት በደንብ የማየት ነገርም ስላለ እንደው አገር ቤት ምን ይመስላል፣ አገሪቷ ወዴት እየሄደች ነው የሚል ከአንዳንድ ጓደኞቼ ጋር ሆነን አንስተንላቸው ይሄን ነገር አንስተውልናል እና ከዛ በኋላም በጥሞና ነገሮችን ማየት ነው የገባሁት እና አንዳንዴ የሩስ ምን ይባላል እኔ አንዳንድ መፍትሄዎች ከመጽሐፍም ነው የምፈልገው እና የምትፈልጊያቸው መጽሐፎች ውስጥ የማጠብቂው ነገር ከማጠብቂው ቦታ ታገኛለሽ። አሁን በቅርብ የወጣ አውት ኦፍ ዘ ሜዝ የሚል ከሳጥኑ መውጣት የሚል የ40 ገጽ የምትሞላ እንትን ትልቅ ነገር መፍትሄ አድርጌ ወስጃታለሁ። ነገሮችን ከሳጥን ወጥተን ማሰብ ባለው ነገር እየረገጡ ምንም አይነት ለውጥ አይመጣም። ያድግ የተቸገረው ባለበት እርገጥ ስለሆነ ነው። ያለበት እርገጥ ደግሞ መጥፎ ነገሮችን ኤክስፒሪየንስ እያደረገ ስለሚሄድ ያድግ መዋቅር ባለበት የሚረግጥ ነው፣ የዘረፈ የሰረቀ። ስለዚህ የተሻለ የመስረቂያ ቴክኒክን ነው ቁጭ ብሎ የሚያጠናው እንጂ ከቦክሱ ወጥቼ እንዴት ህዝብ ላገልግል ብሎ አይደለም የሚያስበው። ባለበት የምንረግጠው ለዚህ ነው። ከ80 ምናምን ፖለቲካ ፓርቲ 107 ገባን። ባለበት መርገጥ ብቻ ሳይሆን እንደ አሜባ ነው የምንራባው። እርግጠኛ ነኝ ምርጫው ሲደርስ 130 140 ፓርቲ እንሆናለን። ጋርቤጅን ጋርቤጅ አውት ማለት ነው። እንደዚህ አይነት ነገሮች ነው እየታዩ ያሉት። ይሄ የኢትዮጵያ አዙሪት የፖለቲካ አዙሪት ይሆናል፣ እንደ ሀገር ሊያጠፋንም ይችላል ብዬ ነው የማስበው። አንድ ለሶስት መፍትሄዎችን ላስቀምጥ። አንደኛው የመጀመሪያው እኔ አቶ አንዳርጋቸው መግለጫ የሰጠውን እንደ ፍኖተ ካርታ መነሻ መውሰድ፣ ኮሚትድ ከሆነ ዶክተር አብይ ፍላጎት ካለው ይህን መግለጫ
እንደ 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 ቶር ተርሞ ፍሪፈረንስ አርጎ ቢወስደው ደስ ይለኛል። አንዱ ይሄ ነው። በጽሁፍም ቢያቀስቀምጠው አቶ አንደርጋቸው ለሌሎችም ሊወያዩበት ይችላሉ ይያስባሉ። ሁለተኛው የለውጥ ሐዋርያው ህዝቡ ነው እንጂ ይሄድግ መዋቅር አይደለም። የለውጥ ሐዋርያው የፖለቲካ ፓርቲዎች አይደሉ። አሁን እዚህ የተሰበሰቡ ፖለቲካ ፓርቲዎች አይደሉ። የለውጥ ሐዋርያው ዋንኛው ባለቤት ህዝቡ ነው። ቀደም እናላቸው እንዳለው ወደ ህዝቡ አድሬስ ማድረግ ሀብታሙ የሚያነሳው ነገር ከህዝቡ ጋር መወያየት ዲያሎግ መፍጠር በጣም ወሳኝ አርጌ ነው ማስበው። ስለዚህ የህዝብ ንቅናቄ መጀመር ማለት መቻል አለበት። ሰላማዊ ንቅናቄ ነው ይያልከ ያለውት። ሶስተኛው ይሄ የሚያጠፉንን ነገሮች ኮሆዲው ማስቀረት። ይሄ የህዝብ ቆጠራ የሚባል ሊያፋጀን ፊት ለፊት የተዘጋጀ እኔ በማን እንደሚመራው ሁሉ ማላቀው ህዝቡ እየተቃወመ ያለው የህዝብ ቆጠራ ንቁጠር እየተባለ የሚካሄድበት ነው። ምርጫ ምኑን ሊመረጥ ነው ምርጫ የሚባለው? ማን ነውስ የሚመረጠው? የትኛው የሚመረጥ ነገር ስላለ ነው ምርጫ የሚባለው? ስለዚህ እንዲህ አይነት ወደ ኋላ የሚጎትቱ ነገሮችን አስቁሞ አጠቃላይ የህብረተሰብ ለውጥ የሚያመጣ ነገር ያለንበትን አሳሳቢ ሁኔታ መገንዘብ የሚያስችል አውት ኦፍ ዘ ቦክስ የሚያስብ ስር ነቀል ለውጥ የሚያመጣ አካሄድ መከተል የመጨረሻው መፍትሄ አርጌ ነው ማስበው። ከክልሎቹ አንጻር የክልሎቹን ስልጣን ቀደም የተነሳውን ለመድገም አልፈልግም። የክልል ሚዲያ ማፍረስ፣ የዘር ፖለቲካውን በህግ ማገድ፣ የክልል ይሄ ሲቪል ሰርቫንት ምናምን የሚባለውን ፌደራል ደረጃ የሚሰሩትን ስራዎች መስራት እና ጠንካራ የፌደራል ስርዓት፣ ጠንካራ ማዕከላዊ መንግስት፣ ጠንካራ መከላከያ፣ ጠንካራ ደህንነት መፍጠር ወሳኝ ነው ብዬ ነው ማምነው። ይርሱ ጠንካራ ሚዲያስ? ያ ፌደራል ላይ ነው ጠንካራ ሚዲያ የምጠብቀው ነው እንጂ የክልሎቹ ቀደም ያልኩት ነው ዳታው ቢሰራ ደስ ይለኛል። እኛም ጊዜ ወስደን ሚዲያ ላይ አንዳንድ ጊዜ ይሄን ሚዲያ ነው ማጥላላት ዘመቻ አሁን ዳዲስ የተከፈታልና ምን ያህል ሚዲያ ቼክ ኤንድ ባላንስ ለመስራት አራተኛ መንግስት በሚባልበት ሀገር ኢሳት እንዲ ለምን ይላል ሀገር ሊያጠፋ ነው እንደዚህ ነው የሚባል አዲስ አበባ ላይ የአዲስ አበባ ከተማ ኗሪዎች ወጥተው እስክንድር ባለበት ስብሰባ ላይ ያን ያህል ሁነት ተካሂዶ ኢትዮጵያ ቴሌቪዥን አልዘገበም፣ ኢቲቪ አልዘገበም፣ ፋና አልዘገበም፣ የሌሎች ሚዲያነን የሚሉ አልዘገቡም። የእስክንድርን በጣም ጥሩ ነገር ነው ያነሳው። ለምን ብለ ስትጠይቅ ሴንትራላይዝድ የሆነ ሚዲያውን የሚመራ አካል አለ። ድሮ በረከት የሚያደርገው ነገር እየተደረገ ነው። ኖት ኦንሊ ዛት ዜና ሲወጣ የዚህ የአዲስ አበባ ዜና የኦሮሚያ ላይ የኦህዴድ ያወጣው አንድ አይነት ዜና ለዋልታ አንድ አይነት ዜና ለኢቲቪ እንዴት ነው የሚሆነው? ዌር ኢዝ መግለጫው ይታለ? ስለዚህ ሴንትራሊዝም አለ ሚዲያው ላይ። ይሄ ማለት ሚዲያ ነው መጥላው ያዘርሰናል። መንገድ ያው የዘር መንገድ ነው። አቶ አንደርጋቸው ጽጌ ጨርሰናል። የዘር ብቻ ሳይሆን ሴንትራሊዝምም ነው። ህብረ ብሔር ቃል የሚለውን ትች የዘር ፖለቲካ ነው ብሎ በትክክል አስቀምጠውታል አቶ አንደርጋቸው። ስለዚህ ይሄን ሐሳብን እስከነ መፍትሄው እሳቸው መሬት ላይ ያሉትን ችግሮች እስከነ መፍትሄውን ያስቀመጡት እንግዲህ እለታዊም ያሉትን ችግሮች እና መፍትሄዎቹ ምንድነው መሆን ያለባቸው የሚለውን አጠቃላይ በሁለት ክፍሎች በመክፈል እንግዲህ ተወያይቷል። ዶክተር አብይ ይሄን ሐሳብ አቶ አንደርጋቸው ጽጌ ያስቀመጡትን ሐሳብ ተቀብሎ ወደ ምን ድረስ ያስኬዳል? እንግዲህ ዶክተር አብይ አስተዳደር ይሄንን የምናየው ይሆናል። የዛሬው ለታይ በዚሁ እናብቃ። አመሰግናለሁ። ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት ወደ እናንተ ስናስተላልፍ የነበረው የለታይ ዝግጅታችንን በዚሁ አብቅተናል። ስለነበረን ቆይታ እናመሰግናለን። መልካም ጊዜ።